ሰላም ጤና ይስጥልን ቤተሰቦቻችን ዜና እናሰማለን በቅድሚያ ማርስቶቹን በዲላ ሆስፒታል ካንዲት እና 26 ኪሎ ግራም ጥይወጣ ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር ተያይዞ የተፈጠረው የሰብአዊ ጥሰት ሪፖርት ይፋ ሊሆን ነው አምባሳደር ዲና ለግብጽ አስተያየት ምላሽ ሰጡ ወይዘሮ አዳነች አበቤ በኢትዮጵያ ከፈረንሳይ አምባሳደር ጋር ተወያዩ ወደ ውጭ ዜናዎች ስናመራ በጣሊያን ተገላይ ተገኘችው ኢትዮጵያዊ አጊቱ ጉዴታ ገዳይ መገኘቱ ተነግሯል በየመን ካቢኔ አባላት ላይ አሳዛኝ ጥቃት ተፈጸመ ዶክተር አብይ አህመድ የቀጣዩ ምርጫ ሊያሸንፉ እንደሚችሉ እየተተነበየ ነው በቻይና አዲሱ የኮቪድ-19 ዝርያ ተገኘ ወደ ድርድር ዜናዎቻችን እናመራለን እስከመጨረሻው አብራችሁን ቆዩ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የምንለቃቸው አዳዲስ እና ትኩስ መረጃዎች እንዲደርሷችሁ የዶን ምልክቷን መጫናችሁን አትርሱ በዲላ ሆስፒታል ካንዲት እና 26 ኪሎ ግራም ጥይወጣ ቀዶ ህክምና ያደረጉት የሆስፒታሉ ሐኪም ዶክተር ጌታቸው መርጊያ የ40 ዓመት እድሜ ያላቸው እኚሁ እናት ሆዴ አብጧል ብለው ወደ ጤና ተቋሙ መምጣታቸውን ገልጸዋል ምርመራ ሲካሄድም ከማህፀን ተነስተው ሁሉንም የሆዳቸውን አካባቢ የሸፈነ ጢም ሆኖ በመረጋጋቱ ቀዶ ህክምና እንደተደረገላቸው አስረድተዋል በቀዶ ህክምና ይወጣላቸው የኢትዮ ክብደት 26 ኪሎ ግራም የሚመዝን መሆኑን ዶክተር ጌታቸው አመልክተው ችግሩን ለማወቅ ተጨማሪ ምርመራ እንደሚያስፈልግ ተናግረዋል ቀዶ ህክምናው 30 ደቂቃ ብቻ መፍጀቱን የተናገሩት ሐኪሙ ከቀዶ ህክምናው በኋላ እናቲቱ በመልካም የጤና ሁኔታ ላይ እንደሚገኙ አስታውቀዋል የኢትዮጵያ ሰብአዊ መብት ኮሚሽን ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር ተያይዞ የተፈጠሩ የሰብአዊ መብት ጥሰት ምርመራ ሪፖርትን ይፋ እንደሚያደርግ አስታወቀ ኮሚሽኑ እንዳስታወቀው በድምፃዊ ሀጫሉ ሁንዴሳ ግድያ ክስተት ጋር በተያያዘ የተፈጠሩ የሰብአዊ መብት ጥሰቶችን ሲመረምር መቆየቱን ገልጿል ሪፖርቱ ከሰኔ 22 እስከ 25 ቀን 2012 ዓ.ም ተመረደ ድረስ ባሉ ቀናት ውስጥ የተፈጠሩ ቀውሶችን አስመልክቶ ምርመራ ማካሄዱንም ገልጿል ሪፖርቱ 59 ገጽ የያዘ የምርመራ ሪፖርት ሲሆን ሁሉም መገናኛ ብዙሃን በተገኙበት በአዲስ አበባ ለህዝብ ይፋ እንደሚሆን ኮሚሽኑ ገልጿል አምባሳደር ዲና ሙፍቲ ለግብጽ አስተያየት ምላሽ ሰጡ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ማክሰኞ በሰጡት ጋዜጣዊ መግለጫ የአፍሪካ ቀንድና ምስራቅ አፍሪካ አካባቢ እንዲተራመስ የሚፈልጉ አካላት አሉ ማለታቸውን ተከትሎ በግብጽ በኩል ቅሬታዎች እየወጡ ነው የሱዳንን ሰፊ መሬትን ያዟሉ ግን ለሱዳን ተቆርቋሪ እየመሰሉ ይረብሻሉ ያሉት ቃል አቀባዩ ስማቸውን መናገር ግን አልፈልግም እናንተው ታውቋቸዋላችሁ ሲሉ ማንነታቸውን በግልጽ ሳይጠቅሱ ማለፋቸው ይታወሳል የግብጽ የውጭ ጉዳይ ሚኒስትር ደግሞ ዛሬ ባወጣው መግለጫ የኢትዮጵያ ውጭ ጉዳይ መስሪያ ቤት ቃል አቀባይ በግብጽ የውስጥ ጉዳይ ላይ አስተያየት መስጠታቸው ተገቢ አይደለም ብሏል አምባሳደር ዲና ሙፍቲ ግብጽን በተመለከተ ኃላፊነት የጎደለው አስተያየት ሰጥተዋል የሚለው የግብጽ የውጭ ጉዳይ ሚኒስትር መግለጫ ግብጽ የግድቡን ግንባታ የምትቃወመው በሀገሪቱ ያለባትን ቀውስ ለማቀዝቀዝ ነው ማለታቸው ተገቢ አስተያየት አይደለም ይልም ነው የገለጸው የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው እኔ ቀጠናውን የሚረብሹ ኢትዮጵያና ጎረቤቶቿን ማበጣበጥ የሚፈልጉ አካላት አሉ አልኩ እንጂ እከሌ ነው የሚል ሀገር ስም አልጠራውም ሲሉ ለአላይን ኒውስ ተናግረዋል በኢትዮጵያና ሱዳን ድንበር አካባቢዎች የሚነሱ ግጭቶች አካባቢውን ማተራመስ በሚፈልጉ የውጭ ኃይሎች ጭምር የተቀነባበሩ ናቸው ያሉት አምባሳደር ዲና እነዚህ አካላት በሱዳን ቢከሽፍባቸውም በሌላ ቦታ ሊጀምሩ ይችላሉ የሚል አስተያየት የሰጡ ቢሆንም ይህንን የሚያደርጉትን አካላት ወይም ሀገር ስም ግን አልጠቀሱም የኢትዮ ሱዳንን ግንኙነት እንንከባከባለን ቁማር የሚጫወቱትን ማጋለጥ እንፈልጋለን ለነዚህ ሰዎች እድል አንሰጥም ያሉት አምባሳደር ዲና የአፍሪካ ቀንድና ምስራቅ አፍሪካ አካባቢ እንዲተራመስ የሚፈልጉ አካላት አሉ ነያል ነው ነገር ግን ሌባ እናት ልጇን ስለማታምን ይህንን የምናደርገው እኛን ካሉ ምንም ማድረግ አንችልም ብለዋል የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ግብጽን የውስጥ ጉዳይ በተመለከተ አስተያየት ሰጥተዋል በሚል የግብጽ ውጭ ጉዳይ ሚኒስቴር በካይሮ የኢትዮጵያ አምባሳደር ተወካይ ማብራሪያ እንዲሰጡት መጥራቱም ይታወቃል ይህን በተመለከተ ለአላይን ሀሳባቸውን የሰጡት አምባሳደር ዲና በተለያዩ ጉዳዮች ላይ ማብራሪያ ለመጠየቅ አምባሳደር ወይንም ተወካይ መጥራት የተለመደ ነው ብለዋል ይህ እኛም ልናደርገው የምንችለው ጉዳይ ስለሆነ ሊያነጋግር የሚገባ ጉዳይ አይደለም ብለዋል
አምባሳደር ዲና ሙፍቲ በድጋሚ የውጭ ጉዳይ ሚኒስቴር ቃል አቀባይ ከመሆናቸው በፊት በግብጽ የኢትዮጵያ አምባሳደር ነበሩ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበቤ በኢትዮጵያ ከፈረንሳይ አምባሳደር ሪሚ ማሪሾ ጋር ተወያዩ። ምክትል ከንቲባዋ በአዲስ አበባና በፈረንሳይ ተቋራጮች በሚሰሩ ፕሮጀክቶች አፈጻጸም ዙሪያ መወያየታቸውን በፌስቡክ ገጻቸው አስፍረዋል። ከዚህ ባለፈም የቆየውን የሁለትዮሽ የትብብርና የወዳጅነት ግንኙነት አጠናክሮ ማስቀጠል በሚቻልበት አግባብ ላይም ተወያይተዋል። በስደት በጣሊያን ትኖር የነበረችና ተገላጭ ተገኘች ኢትዮጵያዊት አጊቱ ጉደት አገዳይ መገኘቱ ተነገረ። ይቺ ለስደተኞች አርአያ ተደርጋ የምትወሰደውን ኢትዮጵያዊቷን አጊቱ የገደለው ጋናዊ ሰራተኛ ጥፋተኛነቱን ማመኑ ተነግሯል። ጣሊያን መንግስት እንዳስታወቀው አጊቱ ጉደታን የገደለው ረዳት ሰራተኛዋ ጋናዊ አደም ሱሌማን መሆኑን ግድያውን መፈጸሙን ለፖሊስ ከሰጠው ቃል እንዳረጋገጠና ግለሰቡ አጊቱ ጉደታን ደሞዝ ስላልከፈለችኝ በመዶሻ ደብድቤ ገድያታለሁ ሲል የእምነት ክደት ቃሉን መስጠቱን ይፋ አድርጓል። ያሁኒውስ የጣሊያን መርማሪ ፖሊሶችን ዋቢ በማድረግ እንደዘገበው ግለሰቡ እጅግ አሳፋሪ በሆነ መንገድ በአጊቱ ጉደታ ላይ አስገድዶ መድፈር መፈጸሙን ሁሉ አምኗል ተብሏል። ኢትዮጵያዊቷ በጣሊያን ገጠራማ አካባቢ በግብርና ስራ ተተዳደር እንደነበር መረጃዎች የሚያሳዩ ሲሆን ስደተኞች ባሉበት ሀገር እንዴት ከነዋሪው ጋር ተዛምደው እንደሚኖሩ አርአያ የነበረች ግለሰብ መሆኗን ይነገርላታል። በየመን ካቢኔ አባላት ላይ አሳዛኝ ጥቃት ተፈጸመ። በደቡባዊ የመን ኤደን አውሮፕላን ማረፊያ ላይ በተሰነዘረ ጥቃት ቢያንስ 22 ሰዎች ሲሞቱ ከ50 በላይ ጉዳት ደርሶባቸዋል። አዲስ የተመሰረተውን የየመን ካቢኔ ባለስልጣናት የያዘ አውሮፕላን ከሳውዲ ወደ የመን ሲመለስ ነው ፍንዳታ የተከሰተው። የመንግስት ባለስልጣኖችና እርዳታ ሰጪዎች ጉዳት የደረሰባቸው ሲሆን ጠቅላይ ሚኒስትሩና የካቢኔ አባላቱ ግን እንዳልተጎዱ ተገልጿል። የመረጃ ሚኒስትሩ ለጥቃቱ ተጠያቂ ያደረጉት የሁቲ አማጽያንን ነው። ከ2015 ወዲህ የመን በግጭት እየተናጠች የምትገኝ ሲሆን በሳውዲ የሚመራ የአረብ ሀገራት ጥምር ኃይል የሁቲ አማጽያንን አሸንፎ ፕሬዝዳንት አብዱራቡ መንሱር ሀዲንን ወደ ስልጣን መመለስ ይፈልጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቀጣዩን ምርጫ ሊያሸንፉ እንደሚችሉ ተተነበየ። የእንግሊዙ ፋይናንሻል ታይምስ ስለ ቀጣዩ የፈረንጆቹ አዲስ ዓመት 2001 ትንበያውን ዛሬ በድረ ገጹ አውጥቷል። ካስቀመጣቸው ትንበያዎች አንዱ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የፈረንጆቹ ዓመት የሚደረገውን ስድስተኛው ሀገር አቀፍ ምርጫ ያሸንፋሉ፣ ነገር ግን ቀላል አይደለም ሲል ገልጿል። በኮሮና ቫይረስ ወረርሽኝ ምክንያት ምርጫው መደረግ ከነበረበት ጊዜ መገፋቱ ከህወሓት ጋር ቅራኔ ውስጥ እንዲገባ አድርጎት ነበር ይላል ትንበያው። በቻይና አዲሱ የኮቪድ-19 ዝርያ ተገኘ። ቫይረሱ የተገኘባት የ23 ዓመት ዕድሜ ያላት ተማሪ ስትሆን ከብሪታንያ ወደ ቻይና ገብታ የኮሮና ምርመራ ሲደረግላት ነው ቫይረሱ እንዳለባት የተረጋገጠው።